ይህ ፌቨን ከተማ ዩቲዩብ ቻናል ነው። በዚህ ዩቲዩብ ቻናል ላይ አስተማሪ፣ አዝናኝና ቁም ነገር አዘል ፕሮግራሞች ይዤላችሁ ቀርባለሁ። የጥላቻ የመውደድ የምናምን ጉዳይ አይደለም። አሁን ከመቅደስም ጋር ወዲያው አይደለም ይርግዝና እንግዲህ ተፈጠረ የተባለው እርግጠኛ አይሆን። ምክንያቱም ይዋደዳሉ። ልጅ ተረገዘልን ሊባል አይችልም። ከዛ ጊዜ ድረስ እንግዲህ ልጅ የለም። መፍትሄ አበጅተው ኑሯቸውን ቀጥሎ እንዴት እንደሚኖሩ ቢነጋገሩበት ይሻላል። እንዴት ናችሁ? እንዴት ከረማችሁልኝ? ፌቨን ከተማ ነኝ ያላችሁት እንግዲህ በፌቨን ከተማ ቲዩብ ላይ ነው። ሀሳብ ስጡኝ የተሰኘ ፕሮግራሙን ይዤ ቀርቤያለሁ። ዛሬ እንግዲህ በዚህ በሀሳብ ስጡኝ ፕሮግራማችን ላይ ሀሳብ እንዲሰጠን እሱ ካለው የህይወት ተሞክሮ ታሪኩንም ሳነብለት ከተሰማው ነገር ሀሳብ እንዲሰጠን ዛሬ አርቲስት ሞገስ ወልደ ዮሐንስን ጋብዣለሁ። አንተ ልበል አንተ? አይ አንተ በይ። አንተ ልበል አርቲስት አንተ ነው የሚባለው? እሺ በአንተ ቀጥላለሁ። እንግዲህ ጓደኞቼ እናንተም በደንብ እንደተለመደው ሀሳባችሁን ሰብሰብ አድርጋችሁ ምነግራችሁን ታሪክ ታዳምጡኝና ኮመንት ታደርጋላችሁ። ፌቨን ቲዩብን ላይክ፣ ሼር፣ ሰብስክራይብ ማድረግ እንዳትረሱ። እንደዛ እያደረጋችሁ ጓደኞች እንሁን፣ ጓደኞቻችንን እናብዛላለሁ። አመሰግናለሁ ወገሴ። እንኳን ደህና መጣ። እንኳን ደህና ቆየሽኝ ፌቨን። ሀሳብ ስጡኝ ቤተሰቦች፣ በፌቨን ቲዩብ ቤተሰቦች ስም እናመሰግናለን ስለመጣ። ወገሴ ስራ እንዴት ነው? ስራ አሪፍ ነው። ስራ ቆንጆ ነው። ምንም አይልም። አንድ ወቅቱ እንደ ጊዜው ከግርሳት በኋላ ጠፍተሃል? አዎ፣ ከግርሳት በኋላ ሌላ ቲቪ ላይ የለውኝም፣ ግን አሁን አንድ አዲስ ስራ አለ እየተላለፈ ያለ ዲኤስቲቪ አቦል ቻናል ላይ። አዎ፣ እዛ ላይ የሚተላለፍ አንድ 10 ክፍል የሚሆን ተከታታይ አለ። ደግሞ ቀጥሎ እንደዚሁ የሚቀጥል የታፈነ የሚባል እንደዚሁ ተከታታይ የቴሌቪዥን ድራማ አለ። በሱም እንገናኛለን እንግዲህ። ግን አሁን ላይ ይመስለኛል ወደ ማስታወቂያው እየሄድክ ነው። ብዙ ጊዜ ድምጽህን በማስታወቂያ ይሄን ማስታወቂያ እየሰማ ነው። ማስታወቂያዎች ሰራለሁኝ። የተለያዩ ማስታወቂያዎች እየጠሩኝም ማስታወቂያ የሚያስነብቡኝ ሰዎች አሉ። ራሴም ፕሮዳክሽን እየወሰድኩም ሰራቸው አሉ። በተለይ አጋፔ ቲያትር ፕሮሞሽን የሚባል ድርጅት አለኝ እና በዛ በአብዛኛው ከኤንጂዎች ጋር የሚሰሩ እነዚህ ዶክመንተሪ ፊልም የሬዲዮ ፕሮግራሞችን ጨረታ እየተወዳደርን እንሰራለን እና አሁን ሬዲዮ ፕሮዳክሽኖች ነበሩን አንድ ሁለት ዓመት የሰራ ናቸው። አሁን እነሱ አልቀዋል፣ ደግሞ ሌላ እንጀምራለን። እዛ ላይም እየሰራው ነው። መልካም የስራ ጊዜ ያርግልን። አመሰግናለሁ በጣም ፌቨን። እሺ ሞገሴ፣ አሁን አንተ በህይወት ውስጥ ችግሮች ሲገጥሙ እንዴት ነው የምትፈታቸው? ችግሮች ሲገጥሙኝ በመጀመሪያ ጸሎት ነው የማደርገው። ይህን ነገር ከአቅሜ በላይ ከሆነ እንግዲህ እግዚአብሔር መላውን መፍትሄውን እንዲያበጅልኝ በመጀመሪያ እንደዛ አድርጋለሁ። ቀጥሎ ደግሞ በጣም የቅርቤ ከለምላቸው ሰዎች ከባለቤቴ ጀምሮ ጉዳዩን ላማክር እችላለሁኝ። ግን ብዙ ጊዜ ሰዎችን የማማከር ልምድ የለኝም። ሌላ ምናልባት ከባለቤቴ ጋራ በጣም በቀረበ ሁኔታ የእኔ ችግር የእሷም ስለሆነ በዚህ መልኩ እንነጋገራለን። ግን አልፎ አልፎ ከቤተሰብ ጋር ከወላጆቼ ጋራ እንደዚሁ ደግሞ በጣም ከማቀርባቸው ጓደኞቼ ጋር አልፎ አልፎ አለኝ። ግን ብዙ ጊዜ ሰዎችን በጣም የማማከር ልምዱ የለኝም። ማለት ግራ ገብቶ መወሰን ተቸግረህ ግራ ገብቶ ኧረ እንደው ሰው ሀሳብ በሰጠኝ ይሄን ነገር ወይ ከሌላ አማክርና ይፈታ ይሆን ብለህ የምታውቅበት አጋጣሚ የለም? ይኖራሉ። ለምሳሌ ምን አይነት ነገሮች መሰሎች፣ እንደሱ አይነት ጉዳዮች ፐርሰናል የግል ጉዳይ ምናምን ሳይሆኑ ከስራ ጋር የተያያዙ ችግሮች ሊኖሩ ይችላሉ። ለምሳሌ አንድ ስራ ጀምረሽ የሆነ እክል ያጋጥምሻል የሆነ እንትና መፍትሄ የሚሰጥሽ አንቺ ምን ማድረግ እንዳለብሽ የማታውቂበት ሁኔታ ይኖራል አንዳንዴ። ስለዚህ ሰዎችን ታማክሪያለሽ፣ ምን ላድርግ፣ እንደዚህ አይነት ነገር ጀምሬ ነበር፣ በዚህ ሁኔታ ሊበላሽብኝ ነው፣ ምን ባድርግ ይሻለኛል ብሎ ሀሳብ የመጠየቅ ሁኔታዎች አሉ። ይሄ ምንጊዜም እኔንም እንደዚሁ ሰዎች ሀሳብ ይጠይቁኛል፣ ለሰዎችም አማክራለሁኝ፣ የተሰማኝን እነግራቸዋለሁ፣ ቢሆን ጥሩ ነው የምለውን ሀሳብ እናገራለሁኝ እና እነሱም ደግሞ እንደዚሁ የሚያደርጉልኝ ሰዎች አሉ። ስለዚህ እኛ የጀመርነው ይሄ ሀሳብ ስጡኝ የሚለው ፕሮግራማችን ትቀበለዋለህ፣ ትደግፈዋለህ ማለት ነው? አይ ደግፈዋለሁ፣ ግድ ነው። መመካከር አስፈላጊ ነው። ሀሳብ መስጠት ጠቃሚ ነው። እውነት ነው። ሰው የሚፈልገውንና የሚጠቅመውን ከዛ ውስጥ ይወስዳል። በትክክል በትክክል። እሺ እንግዲህ ዛሬ ባለታሪካችን አብርሃም ይባላል። ያው እንግዲህ ታሪኩ እውነተኛ ታሪክ ነው። ለጓደኞች የምገልጽላቸው ታሪኩ እውነተኛ ታሪክ ነው። ሁልጊዜም እንደማቀርበው ግን ስም ሁልጊዜ እንቀይራለን። ያው ባለታሪኩ
ወጥቶ ታሪክ ወጥቶ መፍትሄ ማግኘት ነው እንጂ የሚፈልገው ብዙ ጊዜ ማንነታቸው እንዲገለጽ አይፈልጉም። ኦኬ። ስለዚህ አብርሃም ብለን ነው የሰየምነው ስሙ። በጣም ጥሩ። ሲልክልንም በዚህ መልኩ ቢሆን በሚል ስሙ ተነጋግረን ለዚህ መልኩ አድርገናልና ይህን ታሪክ ላንብብልህና አንተም የተሰማህን ነገር ለኛም ለጓደኞቼም እንደገና አብርሃም የሚመለከተናል ለሱ የተሰማህን ነገር ተነግረናል። እንግዲህ አብርሃም እንዳጫወተኝ በፊኒሽንግ ስራ ላይ ነው ተሰማርቶ የሚሰራው። በስራው የተለያዩ ሰዎችን የማግኘት አጋጣሚ ያለው ሰው ነው። አሁን ላይ በትዳር ውስጥ ነው የሚኖረው። አንድ ቆንጆ ሚስት አለች ይላል እና በትዳሩ በጣም ደስተኛ ነው። አሁን በሚኖረው ህይወት ደስተኛ ነኝ አለኝ እና ከዛ በፊት ግን ምን ሆኗል? ልጁ የተለያዩ ላይፎችን ያየ ልጅ ነው ማለት መቅደስ የባለቤቱን ከማግባቱ በፊት የተለያዩ ጓደኞች ነበሩኝ አለ እና ከነዛ ጋር ያሳለፍኩት ግንኙነት ነበረ እና አንደኛዋ ጋር እንደውም አብረን ሄርሜላ ትባላለች አንዷ ከሷ ጋር ትዳር መስርቶ ማለት ትዳር እንደዚህ ኦፊሻሊ ሰው ያወቀው ሳይሆን በአንድ ቤት ብቻ ይኖሩ ነበረ ከሄርሜላ ጋር እና ከሷ ጋር በምንኖር ሰዓት እሷ በጣም ነው ልጅ የምትወደው አለ እና በቃ ምንም በምንም ነገር አጋጣሚ ውስጥ ስለ ልጅ ነው የምታወራው በቃ ተኝተንም ስንነሳ በየትኛውም አጋጣሚ በቃ ልጅ ነው የምትለው ልጅቷ አለና የልጅ ፍቅሯ ደስ ይለኛል እኔም ልጅ እንዲኖረኝ በጣም እፈልጋለሁ አለና አንድ ላይ እየኖርን ግን ልጅ ሊመጣ አልቻለም አለ በዛ መሀል ከዛ ምንድነው ይሄ ነገር ማለት የሷ ጉጉትም በጣም የጨመረ ስለሆነ ይሄ ነገር ምንድነው ወለሚልና በቃ ጊዜው እየቆየ ሲል ምርመራ ማድረግ አለብን ይያስብኩኝ አለ ከዛ ምርመራ አደረኩ ምርመራ ሲያደርጉ እንግዲህ በሚያሳዝን ሁኔታ አብርሃም መውለድ እንደማይችል ተነገረው ማለት ነው። እና ያ ነገር ተፈጠረ። በሰዓቱ ምንም አልመሰላትም ማለት ነው። ግን በቃ እንግዲህ እግዚአብሔር ካልፈቀደ ምን አድርጋለሁ ወደሚለው ከባድ ነው። ልጅ አለመኖር የሚለው ስሜት ሲነገር በጣም ከባድ ነው። በእርግጥ ግን በቃ ምን ማድረግ እችላለሁ የሚለውን እና ወዲያው ሲነገር የሆነ ነገር ቶሎ አይደለም ህመሙ የሚገባ እየቆየ ነው ያ ነገር የሚመጣው እና ሄርሜላ ጋር በቃ ትዳራቸውን መልሰው መቀጠል እንዳለባቸው አስበው ኑሮ ይጀምራሉ። በዚህ መሀል ሄርሜላ ባህሪዋ እየተቀየረ መጣለ። በቃ ማለት በትንሽ በትልቁ መነጫነጭ ጀመረች። ያ ነገር እያደገ መጥቶ ያው አለመውለዴ ነው ብሎ ነው የሚያስበው እሱ። ምክንያቱም በጣም ልጅ ስለምትወድ ምክንያቱ አለመውለዴ ነው ብሎ ነው የሚያስበው። በዛ ምክንያት ከሄርሜላ ጋር ይለያያሉ። ከዛ ከሄርሜላ ጋር ይለያዩና ከዚች ባለቤቱ ጋር የተገናኙበትን አጋጣሚ ሲያጫውተኝ ደስ ይላል። አጋጣሚው ማለት እሱ ፊኒሽንግ ሰራተኛ ነው ብያለሁ መጀመሪያ እና ያን ፊኒሽንግ ስራ ከሰዎች ጋር ለመነጋገር ካፌ ተቀጣጥሮ ይሄዳል። እኛን ሴትዮዋን ለማግኘት ማለት ነው። ትልቅ ሴትዮ ናቸው የቀጠሩኝ አለ እና ፕሮግራሙ ላይ ቀድሞ ነው እሱ የተገኘው። ከዛ ካፌ የገባውኝ አለ። ካፌ ስገባ ሙሉ ካፌው ቢዚ ነው፣ በቃ ሰዎች ጉዳይ ያሉበት እና አንድ ልጅ ብቻዋን ጥግ ላይ ተቀምጣለች አለ እና ከአጠገቧ ወንበር አለ፣ ትርፍ ወንበር ማለት ነው። ያለኝ አማራጭ ያንን ቦታ መጠየቅ ነው። እዛ ቦታ ስለሆነ የተቀጣጠር ነው አለና እባክሽ ሰው ከሌለው ስላት ገልመጥ ነገር አደረገችኝ አለ። እንግዲህ ምን እንደነካት አናውቅም። ከዛ ያው አማራጭ ስላልነበረ የጸጥ ብዬ ቁጭ አልኩኝ። ዝም ብዬ መቀመጤ ይብስ አናደዳት አለ እሷ። ከዛ ቀስ እያልኩኝ ያው ለማውራት ነው እየሞከርኩኝ የነበረው እሷ ነው እና በመሀል የምጠብቀው ሰው አለ። ለካ እሷ ልክ ናት። ያናደዳት ነገር ያ ነው፣ ወንበሩን የያዘችው ለዛ ሰው ስለሆነ እና በነፃነት ለማውራት ነው። እሱ ደግሞ የማይፈረድበት ትርፍ ወንበር ሁለት ስላለ እዛ ላይ ልቀመጥ በሚል ነው የተቀመጠው። ከዛ እዛ ቁጭ ብዬ እያለሁኝ ስልክ ተደወለላት እና የቀጠረቻቸውን ሰው መጡ አለ። እዛ የቀጠረቻቸው ሰው መጥተው አረፋሉ። እኔ ያው በተቻለኝ አቅም አቴንሽናቸውን ላለመሳብ ዞር ምናምን እያልኩኝ መጠበቅ ጀመርኩኝ አለ። ከዛ ሴትዮዋ ደወሉ። ሴትዮዋ ሲደውሉ እሷ ለልጁ ልትደውል ስትል እኔ ልደውልልሽ ብላ ተቀብላ መደወል ጀመረች። ስትደውል እኔ ስልክ ላይ ጠራ አለ እና እሷ የምጠብቃቸው ሴትዮ እሱን የቀጠሩት ናቸው። ለካ ሴትዮዋ ከእሷ ጋር ሁነው ሊያገኙት ነው ያሰቡት እና በዛ ምክንያት ያው በዛው ቴብል ላይ ግንኙነታቸው ቀጠለ ማለት ነው። እና ስልክም ስለነበረው የደወለችበትን ስልክ ያስኩኝ አለ በዛ ምክንያት። ከዛ በኋላ ብዙ ጊዜ አሳለፉ እየተገናኘን ምናምን። በጣም መልካም ልጅ ናት፣ በጣም ጥሩ ልጅ ናት አለ። ከዛ ከእሷ ጋር ግንኙነታችን ወደ ፍቅር ተቀየረ። ከፍቅርም አልፎ ይኸው የዛሬ ባለቤት ሆነች አለ እና እጅግ በጣም ነው የሚያመሰግናት ሲያወራልኝ። በጣም ደስ የምትል የፍቅር ሰው ናት ልጅቷ። እና አሁን ላይ የገጠማቸው ነገር ምንድን ነው? ጓደኞቼ እንግዲህ በደንብ በጽሞና እንድታዩልኝ የምፈልገው አሁን ላይ መቅደስ ባለቤቱ ናት። በትዳር አንድ ላይ ነው የሚኖሩት። አብርሃም ከዚህ በፊት መውለድ እንደማይችል ተነግሮታል።
መቅደስ አንድ ምሽት ምን አድርጋ ተጠበቀችኝ አለ። በቃ ቤቱ ባባባ ደምቆ ሻማ በርቶ ምናምን ማታ ሲገባ ደመቅመቅ አርጋ ተጠበቀችኝ አለና በጣም ደስ ብሎኝ ነው አለ የተቀበልኳት። እና ሰርፕራይዝ አለ ውዴ ምናምን አለችኝ አለ። ምንድነው ሰርፕራይዙ ብዬ በቃ ግራ ገባኛልና ሰርፕራይዙ ምንድነው? መቅደስ አርግዣለሁ አለች። እና በሰዓቱ ስሰማው ማለት አርግዣለሁ ስትለኝ በጣም ማለት የተደሰትኩት። ከዛ መለስ ብዬ ደግሞ እንዴ ለካ ነው መውለድ አልችልም የሚለው ሀሳብ ወደ እሱ መጣበት። እሺ። እና እሷን መንቀፍ አልፈለገም፣ እንዴት ማለት አልፈለገም፣ መጠየቅ አልፈለገም። ልጅ በመረገዙ በጣም ደስተኛ ነው፣ ግን ደግሞ እሱ መውለድ እንደማይችል ከአሁን በፊት በሕክምና የተረጋገጠ ነገር አለው እና ያን ቀን በደስተኝነት ለማሳለፍ ሞከርኩኝ አለ። ከዛ በማግስቱ ግን ምንድን ነው ያደረገው? እሱ ድጋሚ ምርመራ ማድረግ እንዳለብኝ ወሰንኩኝ አለ። እሷንም ምንም ሳይላት ሳይናገርም ምንም ሳይልም በጣም ጠንቃቃ ሰው ነው እውነት፣ እኔ አስደስቶኛል ራሱ። እና ሄዶ ምርመራ አደረገ። ምርመራ ሲያደርግ ውጤቱ ያው ነው። አሁንም ያው ነው። አሁንም ያው ነው። አሁን አብርሃም ምንድን ነው እያለን ያለው በዚህ ጉዳይ ላይ ሀሳብ ስጡኝ እባካችሁ እያለ ያለው ምንድን ነው? ሚስቱ እርጉዝ ናት፣ በጣም ነው የሚወዳት፣ በጣም ነው የሚያምናት። እሱ ደግሞ መውለድ እንደማይችል በፊትም ያውቃል። አሁን እሷን መጠራጠር ሁላ ስላልፈለግኩኝ ነው ድጋሜ እንደገና ሄጄ የተመረመርኩት አለ። እና አሁን ምን ላድርግ እናንተ ሀሳብ ስጡኝ አለ። ምክንያቱም ባናግራት እኔ እኮ መውለድ አልችልም ብሎ መንገርም አልፈለገም፣ በጣም ግራ ተጋብቷል። ከየት አመጣሽውም ብሎ ደግሞ ሚስቱንም በጥርጣሬ መንገድ መቅደስንም ማናገር አልፈለገም። እና እንግዲህ ሞገሴ አንተ ከዚህ ታሪክ አንጻር አብርሃም ምንድን ነው ማድረግ ያለበት? ምን አይነት ሀሳብ እንስጠው የሚለውን ነገር ነው እንግዲህ ላንተ የምናቀርብ። የሚገርም ታሪክ ነው፣ በጣም የሚገርም ታሪክ ነው። በጣም ከባድ ነው። አዎ። ምክንያቱም አሁን መሆንሽን እያወቅሽ እንደገና ልጅ ተረግዞላል ሲባል አንድ ወንድ ሊሰማው የሚችለው ድንጋጤ በጣም ከባድ ነው የሚሆነው። ምንድነው የኔ ሀሳብ ለሱ እንደ ምክር ወይም እንደ ሀሳብ ላቀርብ የምችለው ነገር ምንድነው? ጉዳዩ ውስብስብ ነው። ከዚህ በፊት አንድ ጊዜ ምርመራ አድርጓል። ከበፊት ጓደኛው ጋር አብሯት ከሚኖረው ሴት ጋር አብሮ ሲኖር ምርመራ አድርጎ መሀን መሆኑን አውቆታል። እንደገና ደግሞ አሁንም ተረግዞላል ሲባል ከመቅደስ ይህን ዜና በሰማ ማግስት እንደገና ደግሞ ምርመራ አድርጎ እንትን ብሏል። አንዳንድ ጊዜ ምናል በዚህ ሕክምና አካባቢ ላይ ስህተቶች፣ ተደጋጋሚ ምርመራን ቢደረግ የተሳሳተ ውጤቶች ሊመጡ የሚችሉባቸው አጋጣሚዎች አሉ። እኔ በአንድ አጋጣሚ የማውቀው ረጅም ዓመት የተሰቃየ ሰው አውቃለሁኝ። ማለት ስኳር በሽታ አለብህ ተብሎ በአንድ የምርመራ ጊዜ ተነግሮት ነበረ። ያ የስኳር በሽታ አለብኝ ብሎ አድርግ የተባለውን ጥንቃቄ እያደረገ ለረዥም ዓመት ቆይቶ ነበረ። በኋላ በሌላ ህመም ምክንያት ወደ ሌላ ህክምና ተቋም ሄዶ ሲመረመር ስኳር አለብኝ ይላቸዋል እና እስቲ ተብሎ ሲታይ ስኳር የሚባል ነገር የለውም። ምንም አይነት ነገር የስኳር ምልክቱም የለም እስከ ማለት ተደረሰ እና ስንት ዓመት ሙሉ ግን እሱ ያንን ያስብ እንደነበረ እኔም በቅርብ የማውቀው ሰው ስለነበረ እንደዚህ አይነት ነገር አለ እና አንዳንዴ ምርመራ የሚደረግባቸው የህክምና ተቋማት ራሱ ወሳኝነት አላቸው፣ ምን ያህል ትክክል ይሰራሉ፣ ምን ያህል ምክንያቱም ይሄ ምርመራ የመሀንነት እንደሌላው አይነት ምርመራ አይመስለኝም። ከበድ የሚል ይመስለኛል እና በሁሉም ተቋማት ውስጥ የሚሰጥም አይመስለኝም። ስለዚህ እኔ የምመክረው አንደኛ የመጀመሪያው ነገር ደግሞ ምርመራ ያድርግ ደግሞ። ከዛ በኋላ ግን አሁንም ውጤቱ ተመሳሳይ ከሆነ እሷን ነው ማየት የሚኖርበት፣ ቀጥታ ከማናገር። ለነገሩ ምንም ሊሆን የሚችል ነገር የለም እና ግንኙነቶቿን ከሰዎች ጋር ያላትን ማለት ከሱ ውጪ ሌላ ሪሌሽን ከሌላ ሰው ጋር ይኖራታል አይኖራትም የሚለውን በራሱ መንገድ ቼክ አድርጎ ከውጭ እሷም ሳታቅ ሊያረጋግጥ የሚችልበትን እድል መፍጠር ይችላል። እሷን በመከታተል ሊሆን ይችላል፣ ራሱን በማስጨነቅ የዛን ያክልም ላይሆን ይችላል። ግን ሶስት ጊዜና በትክክል እውነትም በሐኪሞች አሁን ለሶስተኛ ጊዜ ማድረጉ የተረጋገጠ ከሆነ ይሄ ልጅ መሀን ነው።
መሃን ሆኖ ደግሞ ልጅ ተረገዘልኝ ሊባል አይችልም። ስለዚህ ይሄንን በዚህ መልኩ ቼክ ቢያድርግ አንደኛ በህክምና የህክምና ውጤት አሁንም ተመሳሳይ ከሆነ እሷን በመከታተል ይሄን ነገር ከሌላ ሰው ጋር ያላትን ግንኙነት ማጥናት ይችላል። ከዚህ ውጪ ሶስተኛ መፍትሄ ወይም ደግሞ ሐሳብ ብዬ የምሰጠው ነገር ምንድነው? መነጋገር ነው። አይ ኖ ያንተ ነው ካለችው የዲኤንኤ ግርመራዎች አሉ። አሁን ዘመናዊ ህክምና ግርመራዎች አሉ። እዚህም ሀገር መሰጠት ተጀምሯል። ኢቭን በማህፀን ውስጥ ያለ ጽንስ በትክክል አባቱን ማወቅ የሚቻልበት ሁኔታ ላይ ስላለ ከተወለደም በኋላ ሳይወለድም ይሄን ነገር ማረጋገጥ ይቻላል እና ማወቁ እንትን የለም። ነገር ግን እኔ አሁን ያለኝ ጥርጣሬ ምንድን ነው? እርግጠኛ አይሆን፣ ምክንያቱም ይዋደዳሉ። እኔ እሷ በእሱ ላይ ተወሰልታለች፣ ሌላ ሪሌሽን ይኖራታል የሚለው ነገር አይደለም እንትን የሚያደርገኝ። ምክንያቱም ሌላ ሪሌሽን ካላት እስከ መውለድ የሚያደርስ ደረጃ ላይ ከሄደች ከእሱ ጋር ለምን አብራት ትኖራለች? እንግዲህ ነው ልጁ ትንሽ ሊያጠራጥረው የቻለው። በፊት ግንኙነት ነበረው። በዛ ጊዜ ውስጥ መውለድ እንደማይችል አውቆ የነበረውን የረጅም ጊዜ ግንኙነት አቁሞ ነው ከመቅደስ ጋር እንደገና የጀመረው ትዳር ማለት ነው። አሁን ከመቅደስም ጋር ወዲያው አይደለም ይሄ እርግዝና እንግዲህ ተፈጠረ የተባለው፣ ሁለት ዓመት ከዛ በላይ ኖረዋል በዛ እነዚህ ሰዎች። እስከዛ ጊዜ ድረስ እንግዲህ ልጅ የለም። እግዚአብሔር ፍቃድ ሆኖ መጥቶም ሊሆን ይችላል ይሄ ነገር። ግን ያው ሰው ነውና እንደ ሰው ተጠራጠረ ይሄ ሰው። ድጋሜም ሄዶ ምርመራ ሲያደርግ ድጋሜም መሃና መውለድ ማትችልም ተባለ ማለት ነው። ስለዚህ አሁን እሱ ልጅ እኮ በርግጥ ልጅ እንዳለ መኖሩ ልጅ መምጣቱ መልካም ነገር ነው። የኔ ነው አይደለም የሚለው ግን ደግሞ ሌላ ሊመለስለት የሚገባ ጥያቄ ነው። እሱ ነው አሁን አንተ ሞገሴ ባንተ ውስጥ ባንተ አይበለውና አንተ እንደዚህ አይነት ነገር ቢያጋጥመ እንዴት ነው መፍታት የምትፈታው የሚመስልህ? እኔ በመነጋገር ነው ምንም ሌላ ነገር ቀጥታ እናግራታለሁ። ምንም በወዳትም ይሄ ከመውደድ ጋር የሚገናኝ ነገር አይደለም። የህይወት ጉዳይ ነው። አብረሽ የምትኖሪበት ጉዳይ ነው። እየተጠራጠርኩኝ መኖር አልፈልግም። እየተጠራጠርኩ አስቀይማታለሁ ምናምን ብዬ መኖር አልፈልግም። ምንድነው ቀጥታ ያው የደበቀበት ምክንያት ይኖራል ማለት አንድ ቀን እግዚአብሔር ይህን ነገር ያሳካልኛል ብዬ አስባለሁ። ተስፋ አልቆረጥኩም ነበር። ስለዚህ አልነገርኩሽም መሃን እንደሆንኩኝ እንጂ በህክምና ይህን ነገር አውቄያለሁኝ። ነገር ግን አንቺ ደግሞ አርግጄልሃለሁ እያልሽኝ ነው። እንደገና ደግሞ አሁንም ይሄን ከሰማሁኝ በኋላ ቼክ አድርጌያለሁ። ይሄ ነገር እንዴት ሊሆን ቻለ? ማለት ይሄ አሁን የጥላቻ የመውደድ የምናምን ጉዳይ አይደለም፣ የኑሮ ጉዳይ ነው። አንዳንድ ጊዜ ተነጋግረሽ እኮ እሷም አምናለት። ለምሳሌ ከሌላ ሰው ያረገዘች ቢሆን ከሌላ ሰው ነው ያረገዝኩት ሶሪ፣ ምክንያቱም ጠብቀን ይሄ ነገር አልሆን ሲል ልጅ እኔም ስለምጓጓ ምናልባትም ጠረጠርኩህ እናንተን ወይም ደግሞ እንደዚህ አይነት ነገር አውርታል ሊሆን ይችላል ይሄ ነገር ሆኗል ብትለው ስለሚወዳት እኮ በቃ ይሁን ብሎ ሊቀበላት የሚችል ይችል ይሆናል። አሁን እሱ ፍርሃቱ መቅደስን መጠየቅ ነው ያስፈራው። ምክንያቱም ማጣት አይፈልግም፣ እሷን ትዳሩን ማጣት አይፈልግም። ብጠይቃት እንዴት ትጠራጠረኛለህ ልትለኝ ትችላለች የሚል ፍርሃት ነው በውስጡ ያለው። አዎ ከእንዴት ትጠራጠረኛለህ በላይ የሚያስፈራው ይሄንን ነገር በሆድ ይዘህ ሳይተማመኑ መኖሩ ነው። ሳይተማመን ነገስ አሁን ሁለተኛ ልጅ ቢረገዝ እሺ የኛውን ሳልጠይቃት ብሎ ዝም አለ አይደለም? እንደገና ደግሞ ከሁለት ዓመት በኋላ ሌላ ልጅ ቢረገዝስ መሃን እንደሆነ እያወቀው ሶ ዛሬውኑ ከመጀመሪያው ብግዙ እንትን ሳይል መፍትሄ አበጅተው ኑሯቸውን ቀጥሎ እንዴት እንደሚኖሩ ቢነጋገሩበት ይሻላል። ስለዚህ ሞገሴ እንግዲህ እኔ በሆንም የምፈታው በዚህ መልኩ ነው ብለሃል። እኔ በዚህ ነው የምፈታው። ምንም በቃ የራሴ ሀሳብ ከሆነ ማንኛውንም ችግር እኔ አሁን በትዳር ህይወቴም 13 ዓመት የትዳር ህይወት አለኝ። ነገሮች ምንም አይነት ችግሮች ሲፈጠሩ በትዳር ውስጥ መቼም ዝም ብሎ የሚኖርበት ነገር አለ? ሰላም ብቻ ፍቅር ብቻ ምናምን ብቻ አይደለም። ብዙ ነገሮች አሉና ሲፈጠሩ ከባድም ይሁኑ ቀላል መነጋገር ነው። በቃ እንነጋገራለን፣ ለምን ሆነ ይሄ፣ ለምን እንደዚህ ሆነ ምናምን ተብሎ ይፈታል። አዎ እስኪ እንግዲህ ሞገሴ ለአብርሃም ያው ፕሮግራሙን ስለሚከታተል ለእሱ በቀጥታ መልእክትህን አስተላልፍለት። እንዲህ ብታረግ አብርሃም ጥሩ ነው፣ በዚህ መልኩ ትዳርህን አድን ወይም መፍትሄ አግኝ ማነው ወይም ደግሞ ሀሳብ የኔ ሀሳብ ይሄ ነው ብለህ ሀሳብ። አብርሃም እንግዲህ እኔ የመፍትሄ ሀሳብ ያልኩትን ነገር ያው ሰፋ አድርጌ ተናግሬ ያለው ነገር ግን የመጀመሪያው ነገር አሁንም ደግመህ ምርመራ እንድታደርግ ሀሳብ እሰጥሃለሁኝ። ጥሩ ነው የሚባል
ቦታ ቆጆ አኪም ቤት ባለሙያዎች አሉ። ጥሩ መሳሪያ አላቸው የሚባሉ ቦታዎች ጋር ሄደ ምርመራውን ድጋሚ አድርግ። አሁንም ውጤቱ ተመሳሳይ ከሆነ ያለው ትልቁ የመፍትሄ ሐሳብ በኔ በኩል እኔ እንደሚመስለኝ ከመቅደስ ጋር መነጋገር ነው። በቃ በግልጽ ሐሳቡን እኔ እንደዚህ ነኝ እና ይሄ ነገር ከየት መጣ ብሎ ሐሳቡን ገልጾ እንዲነጋገር ማከባለው። አብርሃም ይሄን ምክር ብትጠቀምበት ደስ ይለኛል። እሺ ወገሴ በጣም አመሰግናለሁ። እኔም አመሰግናለሁ በተመልካቾቼም ስም እጅግ በጣም አድርጌ አመሰግናለሁ። እኔም በጣም አመሰግናለሁ ፌቨን እንግዳ ሾኜ በዚህ ጉዳይ ላይ ሐሳብ ስለሰጠው ደስ ብሎኛል። የህይወት ኤክስፒሪየንስ በደንብ ስላለ የትዳር ለዛ ብዬ ነው አንተን የጋበዝኩበት ታሪክ ላይ። እሺ በጣም አመሰግናለሁ። እሺ እንግዲህ ጓደኞቼ የዛሬው ታሪካችን ይሄንን ይመስላል። አርቲስት ሞገስ ወልደ ዮሐንስም ይሄንን የመሰለ ሐሳብ ሰጥቶናል። እናንተም እንግዲህ ለአብርሃም ይሆናል የምትሉትን ነገር በዚህ መልኩ ቢሆን የምትሉትን ነገር ኮመንት ላይ አስቀምጡለት፣ እሱ ገብቶ ያነባል። ከዛ ውጪ እናንተም እንደዚህ አይነት ታሪክ አለን፣ ይህን ታሪክ ይተላለፍልን፣ ግራ ገብቶናል፣ ሀሳብ ስጡን የምትሉት ነገር ካለ ደግሞ እናንተም የኔ ጓደኞች ሀሳብ እንዲሰጧችሁ የምትፈልጉ ከሆነ ከታች በማስቀምጠው ስልክ ቁጥር በቴሌግራም፣ በቫይበር፣ በዋትሳፕ መልእክት ማስቀመጥ ትችላላችሁ። ከዛ ውጪ የፌስቡክ ፔጅን ማስቀምጥላችኋለሁ። በዛ ገብታችሁ የእናንተንም ችግር እንጋራለን። ሁል ጊዜ እኛ ብቻ አይደለም የምናወራው፣ የእናንተንም ችግር እንጋራለን። እንግዲህ ፌቨን ቲዩብን ላይክ፣ ሼር፣ ሰብስክራይብ ማድረግ እንዳትረሱ። ሳምንት በሌላ ፕሮግራም እንገናኛለን። ቻው፣ ደህና ሁኑልኝ።